መጽሐፍትን በድምጽ ኢዮብ ዮናስ አደፍረስ ከዳኛቸው ወርቁ ተራኪ ኢዮብ ዮናስና ሃይማኖት ቢነሳው አደፍረስ ክፍል 4 አደፍረስ ደብረሲና ከሰነበቱ በኋላ አደፍረስ አጎቱ ወደሚያስችሉበት ፍርድ ቤት እየሄደ ከየነገርተኞች ጋር መወያየት ይጀምራል። ነገርተኞቹም የዋናው ዳኛ የህት ልጅ መሆኑን እየሰሙ ቀስ በቀስ ይጠጉታል። ተበብ ከበብ ያደርጉታል። ጉዳያቸውንም ያማክሩታል። እስካመጣው ድረስ የዩኒቨርሲቲ ትምህርቱን ከወር በላይ የያቤት ባውን የተመሳሰለ የተወሳሰበና የማይበጠስ የነገር ውጣውረድ ያዳምጣል። እየሰለቸውና እያናደደውም ይሄዳል። የእያንዳንዱ ሰው ንትርክ ለሁሉም የሚበጅ ምክር ለመስጠት ያቅዳል። አንድ ቀን ቀደም ብሎ ፍርድ ቤት ይሻገርና ነገርተኞቹ መካከል ገብቶ በጠቅላላውና በመሰረቱ የተሳሳቱትን ማድረግም የሚገባቸውን ለወደፊቱ እያብራራ ይጀምራል። የምትሉት ሁሉ ይገባኛል። ነገር ግን እንዲህ ያለው ችግራችን ሊወገድ የሚችለው አንድ ሙግት ሁለት ሙግት በመርታት አይደለም። ዛሬ አንተ ሚስትህን ረታል ወይም እሷ ረትታ ብትገባ ዋጋ የለውም። ሌሎች ደግሞ እንደናንተ ተፋተው ይመጣሉ። የፍርድ ቤቱም ግቢ ይሞላል። ስለዚህ በመሰረቱ አንድን ነገር ከምንጩ መመርመር ይኖርብናል። መጀመሪያ ውሃን ከምንጩ ነገርን ከሰሩ የሚባለው ነገር ከሰሩ ውሃ ከጥሩ ነው የሚባለው ያርሙታል። አሁን እንደሱ ነው የሚባለው። እስኪ ለመነሻ ያህል የቤተሰብን አቋም ያፋለሱትን አንዳንድ መሰረታዊ ጥያቄዎች እንጠይቅ። አንደኛ በከተማና በገጠር ሸርሙጦች ለምን በዙ? ቀላል ኑሮ ስላገኙ ነዋ ይለዋል አንዱ ነገርተኛ። አደፍረስ ነገሩን ሳይጨርስ አይደለም አይደለም፣ መልሱ እሱ አይደለም፣ መልሱን በኋላ እንሰጣለን። እንዴትስ ለመቀነስ ይቻላል? ሁለተኛው ጥያቄ ወደ አገራቸው በመመለስ ስራ ቤት በማቋቋም ይለዋል አንድ ሌላ ነገርተኛ። ለመልሱ አትጣደፉ፣ መልሱን እኔ እሰጣችኋለሁ። አትቸኩሉ። የሽማግሌና የአሮጊት ፊት ለምን እየበዛ ይሄዳል? ሶስተኛ ጥያቄ ሳይጣጣሙ እየቀሩ በዝግታ ነገርተኛ። የወንዱ ወይም የሴቷ የዝሙት ፍላጎት ባለመብረዱ በዝግታ ሌላ ነገርተኛ። ሴቱም ወንዱ ወጣት እየፈለጉ በዝግታ ሌላ ነገርተኛ። የወጣቶች የጋብቻ ፍራቻ በምን ምክንያት ሊፈጠር ቻለ? አራተኛ ጥያቄ ልቡ ያለ አቅሙ እየተመኘ አንዱ ነገርተኛ በለሆሳስ። የቤተሰብ ኃላፊነት የሚችል ልብ ስለሌለው ሌላው። የስምንተኛው ሺህ አሞቱ የፈሰሰ ትውልድ ስለሆነ ሌላው። እንዴትስ ለማሻሻል ይቻላል? አምስተኛ ጥያቄ ለአንድዬ በመጠለይ የሃይማኖት ትምህርት በማስተማር ሽማግሌዎቹ መልካም አርአያ በማሳየት ይመለሳሉ። ነገርተኞች ለየራሳቸው። አብዛኛው ሰው ለምን ውቃቢ የራቀው ሆነ? ስድስተኛ ጥያቄ ጠባቂ መልአክ ስለራቀ ተንኮለኛና ራሱን ወዳድ ስለሆነ በአርምሞ ይመለሳሉ ነገርተኞች።
እንዴትስ ራሱን አውቆ የተሻለ ኑሮ ለመኖር ይችላል? መጨረሻ ጥያቄ ምን ይላል? ይጠይቃል አንዱ ነገርተኛ ጎላ ባለ አንደበት። ደሞ ራሱን የማያቃለል ይል ነው? ይረጥቃል ሌላው። አቅሙን አውቆ በመኖር ይመለሳል ሌላው። እንግዲህ እስኪ አንድ በአንድ ለመተንተን እንሞክር። ለመተንተን እንድንችል ከልቡ ሰጥላ እንጀምራለን። አጉድፍ ሰይጣን ምን ማለቱ ነው? በመገረም ይጮሃል አንዱ። ልቡ ሰጥላ የምለው ከአእምሮ ክፍሎች በአነስተኛ ውስጥ የሚገኝ ልዩ ልዩ ነገሮች ማየትና ማውጠንጠን ከጀመርንበት ጊዜ ጀምሮ የሚጠራቀም መያዣ መጨበጫ የሌለው የሚመስል ምስቅልቅል ሁኔታ ነው። ከቤተሰቦቻችን ይወረሳል፣ ከልዩ ልዩ መጻሕፍት ይዘራል። መጣፍማ ብንማር መቼ እንዲህ የማንም መጫወቻ እንሆን ነበር? በለሆሳስ ይጀምራል አንዱ ነገርተኛ። ከልዩ ልዩ ተረቶች፣ ሃይማኖት ነክ ከሆኑ ድርጊቶችና አዋልድ መጻሕፍት ይቃረማል። ድሮም ሃይማኖትና መጣፍ አጥፊና ጠፊ ናቸው። ይነጥቃል ሌላው። ከየዕለታዊ ተግባራችን ከሚጠቅመንም ሆነ ከማይጠቅመን፣ ከመልካሙም ሆነ ከመጥፎው፣ ለዓይናችን ከሚያስደስትም ሆነ ከሚያስጠላን ሁሉ ወደ አእምሯችን እየገባ ይጠራቀማል። አንድ ዓይንህ ብታስት አውጥተህ ጣላ ታዶለም መጣፍስ የሚለው ያውጠነጥናል አንዱ ነገርተኛ። በአእምሮው ያሰበም እንደ ሠራ ያህል ነው። ይነጥቃል ሌላው። ብዙ ጊዜ እንዴት እንደተጠራቀመ ለማወቅ ያዳግተናል። ምንሳ ሰው ብሎ ፍጡር መጠራቀሙን ግን ለሊት በህልማችን ቀን በስራ ፈትነታችን መከታነት እየመጣ ሲያስቸግረን ለመረዳት እንችላለን። እርግጥ ስራ መፍታትስ ሰይጣን ያስከትላል። አድሞ ማደሮው መቼ አሳረፎ ቢሳካም ባይሳካም ቆላ አደጋ መሮጥ ነይ። አእምሯችን ጮርቃ በነበረበት ጊዜ ቤተሰቦቻችን ያደነቁትን በማድነቅ፣ ያከበሩትን በማክበር፣ ያመሰገኑትን በማመስገን ይዘራል። መቼም ዘር መዝራት ለፍሬ ነውና እንዲህ አፈራ ማረምና መጠበቅ ያስፈልጋል። የጠሉትን በመጥላት፣ የነቀፉትን በመንቀፍ፣ ያንጓለሉትን በማንጓለል ያለመልማል። በእነሱ እምነት የኛ እምነት፣ በእነሱ ትዕግስት የኛ ትዕግስት፣ በእነሱ ቸርነት የኛ ቸርነት ያብባል። አንዳንድ የማያስፈልጉ ነገሮች አብረው ቢያድጉም እንኳ እንደ ቤተሰቦቻችን መታረም የኛም እየታረሙ ይሄዳል። እዚህ ላይ በጊዜ መዝራትንና በጊዜ ማረምን ቢጨምሩ አይከፋም። ምክንያቱም አለ ጊዜው አሁን ለምሳሌ እኔ ባለቤት የከሰሰችኝ ቆይ አላስጨረስከኝም እኮ እና የኛም ይታረማል። ፍሬነት ይደርሳል። በቤተሰብ አይን ጀግና ሰራተኛ፣ ቆንጆ ባለሙያ፣ የተማረች የምትባል ሚስት በልጅም አይን እንደዚሁ የተመሳሰለ ሚዛን ይዛ ታድጋለች። የልጅ አእምሮ በቤተሰቡ አእምሮ ትይዩና መሰልነት ይበለጽጋል። የዛሬ ልጅ መቼ በጄ ብሎ በእናት አባቱ እግር ይተካና ይላሉ ከእድሜያቸው ገፋ ያሉ አዛውንት። በተጨማሪ ሽማግሌዎችና መጻሕፍት አዋቆች ከሚናገሯቸው ተረቶችና ልዩ ልዩ ታሪኮች የሶምሶንና የደሊላ ታሪክ፣ የቅዱስ ጊዮርጊስ፣ የብሩክታዊትና የዘንዶው አዋልድ፣ ብሩክታዊትን ከዘንዶ አፍ ያወጣው አምላክ ያውቃል ይላል በግረሙቅ የታሰረው እስረኛ። ሌሎችም እነዚህን የመሳሰሉ ሁሉ በአእምሮ ውስጥ ይቀረጹበታል። እርግጥ ነው ልብ ላረገው ይላሉ አንድ ጠና ያሉ ሴትዮ። ቀስ በቀስም በአእምሮ ውስጥ እንደሚመላለሰው ጀግና ለመሆን በአእምሮ ውስጥ ዝናዋን እንደሚያስተጋባው ሴት አይነት ለማግኘት ይፈልጋል። ይህ እንግዲህ የሚሆነው ጊዜውና ሁኔታው ያልተለዋወጠ እንደሆነ ነው። በታሪክ ከተያያዘ ዘመን ከእናት ከአባት ቀዬ ሳይወጡ የቆዩ እንደሆነ ነው። የእናት የአባትን ቀዬ የሚያህል የለም። የስንቱ ዘመዶቻችን አጥንታቸው የተከሰከሰበት
ደማቸው የፈሰሰበት ለዚሁ ብዬ ነው እኔም ሽንጤን ገትሬ በየፍርድ ቤቱ የምዞረው። የዘር መቁጠሪያዬን የአባቴን ርስት አላስወስድም በማለት እግዚአብሔር ከፍ ከፍ ያድርጋቸውና ያንተ አጎት ካዩት ዘንዳ ብረታ ተደስቼ ነው አገር የምገባው። እየፎከርኩ እየሸለልኩ ዳኛ ይቻለሁ እሳቸው ዘንድ የሚደርስ የለም። ያ የሚያስገመግም ድምጻቸው ፍርድ ለመስጠት ሲምቦለቦል እግዚአብሔር እንጂ ሰው የተናገረ አይመስልም። ረጅም እድሜ ይስጣቸው። ስማ አደፍርስ አላየኸኝም መሰል ሳዳምጥህ ነበርኮ። በላይ አላየሁህም። ምን ባክህ በሙሉ በምናገረው ተውጬ አይኔ ከሰው ይለፍ እንጂ አረጋግጦ አይመለከትም። እሳ ምን ይመስልሃል? ይሄ የምተነትንላቸው የአኗኗር ዘዴ ችግሩን ከስሩ የመታሁት አይመስልህም? ብዙዎቹ የተከታተሉት ይመስለኛል። በተለይ በአስተያየታቸውና ባለመንቀሳቀስ ስመለከተው። አንዳንዶቹ ግን ይገርማል፣ ጭራሽ የምለው ፈጽሞ አይሰሙኝም። ደንቆሮ ናቸው ወይም አይገባቸውም። እኔ ስለ ግብርና ሳወራ እነሱ የሚያወሩት ስለ ብሩት ታይት ነው። ምን አለፋህ ብቻ ላቦትህን የጨረስኩ። እነሱ አፋፍክን የሚያዩት ለምትናገረው ነገር ጓጉተው ሳይሆን ከመቼ የሚናገረውን ጨርሶ ከመቼ ብሶታችንን አጫውተኑ አማልዶን ብለው ሲጠባበቁ ነው። ከተናገርከው እንኳ ለነሱ ለኔም ብዙ ያልገባኝ ነገር አለ። እመለህ ባንታ አስተያየት ይሄ ልቡሰ ጥላ የምትለው ነገር ከኖሩበት ቀዬ ካለቀቁ በስተቀር መጽሐፍት በማንበብ ሌሎች አገሮች ከሚያውቁት ሰዎች ጋር ሐሳብ ለሐሳብ በመለዋወጥ እያደገ አስተያየትን እየለወጠው አይሄድም ነው የምትለው? አይመስለኝም። በኔ አስተያየት እንደዚህ አይነት መንገድ የሚያድገው ልቡሰ ጥላ አለቅጥ ይመጥቅና በዚህ ዓለም ተመሳሳይ ስለማይኖረው ሰውየውን ወይም ሴትዮዋን አቻ አሳጥቶ በብስጭት ያኖራቸዋል ነው የምለው። በነገራችን ላይ ጋሼ ክብረት ይፈልጋል፣ አንተንና እኔን ሊስለን ይፈልጋል ከፍሬ ዋጋ። ጥሩ ነው እንሂድ። ዙሪያውን ወደ ነገርተኞቹ አየት በማድረግ በሉ እንግዲህ እግዚአብሔር ይቅናችሁ፣ ሐሳቤን ባልጨርስላችሁም ዋና ዋናውን ጎረፍ ጎረፍ አድርጌላችኋለሁ። ደህናውኑ ትንሽ ጉዳይ ነበር እንጌታዬ የሚያቸኩልህ። እዚህ ከኛ ያጠፉትን ጊዜ ሩቡን እንኳ አልወስድቦትም። ቁም ነገር ነው ብዬ ነው ጌታዬ የማስቸግሮት ይለዋል አንዱ ነገርተኛ ከተሌለና። አይ አሁን ጊዜ የለኝም፣ ባይሆን ነገም እዚሁ ትገኝ እንደው ነገ ይሻላል። ነገማ ቀጠሮዬ ነው ጌታዬ፣ ቀጠሮው ካለፈ ምን ይበጀኛል? እባኮ ስለ እግዚአብሔር ብለው ያነጋግሩኝ። ባላጋራዬ ሀብታም ሰው ነው፣ ደግሞ ምክንያቱን አላውቅም። ይህን ከአገር ቤት ከመጣ 5 ቀን አልፎታል። እርስዎ አጎት ዙሪያ ያኮበኩባል። እኔ ትምህርቴ ችግርን ከስሩ ስለመቋቋምና መፍትሄ ስለማግኘት ነው። የኔ ወንድም ደግሞ ስታስበው ሞትና ሕይወት፣ ድንቁርናና ዕውቀት ለየትኛው ነገር ብለህ ትቸገራለህ? አዎ መቸገር አያሻም። እና ስለዚህ ስለ ግል ጉዳይህ ብዙ አታስብ፣ አትደንግጥለት። እውነት ካለ እውነቱ ያወጣሃል። እውነቱ የቱ ነው ጌታዬ? እውነቱን የሚያገኘው የቀደመ ነው። እውነቱን የሚያገኘው ጊዜ የሰጠው ሀብት ያለው አባባሉን የሚያውቅበት ነው ጌታዬ። ታዲያ ጠበቃ ግዛ። እኔ እንደሆንሁ ምናልባት እንደምታውቀው ተማሪ ነኝ። ጠበቃ አልሆንህ ወይ በገንዘብ አልረዳ? መቼስ ምን ይደረጋል፣ መስሎ ካልታዩት ካልመሰሉት አፌን ባላጠፋ ይሻላል። ድንገት ዞር ይልና በኃይል እየተራመደ ወደ ፍርድ ቤቱ ይመለሳል። አደፍረሰና በላይ ለጥቂት ጊዜ ሳይነጋገሩ መንገዳቸውን ይቀጥላሉ። ቅድም የጠየቅሁን እኮ አልመለስክልኝም። እንዴት ነው መጽሐፍትን ስታነብና ብዙ የኑሮ ልምምድ ያላቸውን ግብር የገቡ ሰዎች ስትሰማ
ስለ ብዙ ነገሮች ስለምታውቅ ልብሰ ጥላ አይለዋወጥም ወይ? ለመጀመሪያ ጊዜ በባላገር ሳለ በባላገር የነበረችን ልብስተ ጥላ የምትመስል ልጅ ብታገባ ከተማ መጥተህ ልብሰ ጥላ ሲያድግ ባሮጌዋ ልብስተ ጥላ አምሳል ያገባት አታስጠላህም ወይ? አትፈታትም ወይ? ወይም እሷ በበኩሏ አትፈታህም አትጠላህም ወይ? በመሰረቱ መቼም እነዚህን ሁሉ ጥያቄዎች አስቤባቸዋለሁ። ልብሰ ጥላ ሊያድግ ይችላል። መጀመሪያ እንደተነጋገር ነው ከቤተሰብ ጋር አብሮ በመኖር ያድጋል። ከዚያም ሌላ ተረትና ታሪኮችን አዘውትሮ በመስማት መጻሕፍትን አዘውትሮ በማንበብ አዘውትሮ በማሰላሰል ሊያድግ ይችላል። ነገር ግን እነዚህ ሁሉ ተዋህደው በሰውነቱ ካልሰረጁበት የሚያመጡበት ለውጥ አይታወቀውም። በሰውነቱ መዋሃድ አለመዋሃዳቸውን እንዴት ሊያውቅ ይችላል? የልብሰ ጥላውን ውጋገን የሚያሳዩ ሁኔታዎች ሲገጥሙት ስሜት ሳይሰጡት በመቅረታቸው ነዋ። ለምሳሌ ህሊናን የሚያነቁ ሁኔታዎችን፣ ባህላዊ ሙዚቃን፣ ቀረርቶና ፉከራ የመሳሰሉትን ሲሰማ፣ ልብሰ ጥላ ጀግናው ትዝ ካላለው የፍቅር እንጉርጉሮ ሲሰማ፣ ልብሰ ጥላ ፍቅሩ ትዝ ካላለችው ልዩ ልዩ ስዕሎች ላይ የነሱን ህይወት ሲንቀሳቀስ ካልያዘው፣ በውኑ እያጓጉ በህልሙ ካልመጡበት በእርግጥ ተዋህደውኛል ሊል አይችልም። በእርግጥ ተዋህደውት እንደሆን ግን በየለቱ የሚገጥመው ለዙሪያ አካባቢው የሚኖረው ፍቅር እየተቀነሰ ለልብሰ ጥላው ያለው ግን እያደገ እየበለጸገ ይሄዳል። እንዲያውም አንዳንዴ ከሰዎች ተገልሎ መኖርን ይመርጣል። ልብሰ ጥላው በሚያስመለክተው ልዩ ልዩ ሁኔታና ቅርጻ ቅርጽ እየተደሰተ ከአእምሮ የሚመነጩት እነዚህ ልዩ ልዩ ነገሮች ለልቡ ደስታ ይሰጡታል። አይኑ ይበራል። የደሙ ገንዳ የስሜቱ መስኖ ወደ ልብሰ ጥላው ይከተራል። ለሰብአዊ ፍጡር ያለው ስሜት በውስጡ ተውጦ ይቀራል። ልብሰ ጥላውም በአይን ታይቶ ልኩ፣ አይነቱ፣ ቦታ አያያዙ፣ ወሰኑ የማይታወቅ ሽንጠዳሌ፣ ክቡር፣ ግርማ፣ ሞገስ፣ ኃይል፣ ገናናነት በሚል ጌጣጌጥ ይክበሰበሳል። ጥቅሙና ወሰኑ የማይገመት ይሆናል። በሰዎች ላይ ሲፈልገው ያጣዋል። ራሱ ላይ ምስቅልቅል ትርኢት ይሆንበታል። በህልም ሩጫ እያኳተነ በማስጎምጀት ወላንሳ አስቀምጦ ከማትገኝ ሚስት አጋብቶ ከሌላ ፍቅር አፋቅሮ የማይደረስበት ክብርና ኃይል ሰጥቶ ከሚኖርበት ዓለም ውጭ የሚኖር ሰንካላ ፍጡር ያደርገዋል። እንደዚህ ያለው ሰው እድሜ ልኩን ሳያገባ ይኖራል። ከሌላው በኩል ደግሞ ሌላው አይነት ሰው በልብሰ ጥላው የተጠራቀመውን ምስቅልቅል ትርኢት በግዙፋዊ ሁኔታ ለመያዝ ይፈልጋል። በሩቁም መንገድ ቢሆን ልብሰ ጥላውን የሚመስል ሰብአዊ ፍጡር ሰብአዊ ሁኔታ ለማግኘት ይሞክራል። ለኑሮ አስፈላጊ ነው ተብሎ የታመነበትን የጋብቻ ድንጋጌ በግዳጅ ሳይሆን በሙሉ ፍቃድና እምነት ይቀበለዋል። ከጊዜ ብዛትም አምኖበት የተቀበለው አፋዊው እውነታ ውስጣዊውን ምስል ያስለቅቀዋል። ማለት ልብሰ ጥላው የነበረው በግዙፋዊ ነገር ለምሳሌ በሚስት ይለወጣል። በግዙፋዊነት የነበረው ደግሞ የማይደረስበት መስሎ በነበረው በልብሰ ጥላው ይተካል። አንዱን ከሌላው መለየት ያዳግታል። ውጫዊው ውስጣዊ፣ ውስጣዊው ውጫዊ ሆኑ ማለት ነው። ለዚህ ነው በነገራችን ላይ ቤተ ክርስቲያን ሰዎች በእግዚአብሔር ፊት ባልና ሚስት ሲሆኑ አንድ አካል አንድ አምሳል ሆኑ ብላ የምትለፈው። ውስጡ ልብስተ ጥላው የነበረችው ውጪ ሚስቱ ሆና ብትወጣም ውጭ የነበረችው ውስጡ ገብታለች ማለት ነው። አንድ አካል አንድ አምሳል። እውነቱን ለመናገር የተናገርከው ሁሉ ደስ ይላል፣ ግን መቼም ትንሽ ለኔ ረቀቅ ብሎብኛል። አዎ እርግጥ ነው ተምሬያለሁ፣ በመማር ላይ ነኝ። እምልህ 12ኛ ክፍል ደርሻለሁ። ሆኖም ያልከው ሁሉ አልገባኝም እና አሁን ይልቅ ጋሼ ክብረት እኛ ግቢ ውስጥ ሳይጠብቀን ስለማይቀር እንግባና ስዕሉን እንነሳ። አደ
ይደፍርስ። እነ በላይ ቤት ግቢ ደርሰው በሩን ከፍተው ሲገቡ አንድ ትልቅ ወሰራ አውራ ዶሮ ካጥር ላይ ወደ መሬት ዘሎ ይኳኩላል። ወዲያውም በረት ውስጥ ተለቅም ነበረች ሴት ዶሮ ዙሪያ ማንኮራፋት ይጀምራል። ከቀኝም ከግራም አንኮራፍቶ ለሽ ለሽ ማለቷን ሲያይ አንገቷን ዘሎ ይነክስና ለልም ታህል ጊዜ ላዋ ላይ ኮርፈፍ ብሎ ይወርድላታል። ቡናኝ የተበተነባት ይመስል እንደወረደላት እሷም በተራዋ ላቦቿን አንኮራፍታ ታራግፍና ለቀማዋን ትጀምራለች። አውራው በመገረም አይነት እየኮኮለ የሚለቃቀም ነገር ለማግኘት እየተቋቆመ ይሄዳል። አንድ ፍሬ እንደያዘ ወደ ግራ ወደ ቀኝ መልከት መልከት ይላል። ሌላ ሴት ዶሮ በአቅራቢያው ያያል፣ ይጋብዛታል። በመስቆሩ እያነሳ እየጣለ ስትፈራ ስትቸር ስትጠጋው ፍሬውን ይለቅላትና ትንሽ ራቅ ብሎ ደግሞ ሌላ ፍሬ ይፈልጋል፣ ያገኛል። እንደገና ይጠራታል። አንዴ ሁለቴ ያንኮራፋል፣ ይኮኩላል፣ ይንደረደራል። ዶሮይቱም ቡናኛዋን ታራግፋለች። አቶ ክብረት በረንዳው በወንበር ላይ ተቀምጦ ፀሐውን ይመለከታል። አይኑ የዶሮቹን ሁኔታ የሚመለከት ይመስላል። እንዴት ያለ ኩርብ ይመስላል የአውራ ዶሮ የሰራው ይጀምራል። ክብረት ግንባሩን ኮስተር ራሱን ንቅንቅ አድርጎ እነ በላይ እንዳያቸው ቶሎ ብድግ በማለት እንዴት ያለ ኩርብ ይመስላችኋል የአውራ ዶሮ የሰራው? ካረፈ ወዲያ ደግሞ ያሳየው ንቅናቄ ሙቭማው የተከተለው መስመር ደግሞ ሊኙ እንዴት ያለ የማያደናግር ቀጥታ ነው። ወደ ዋናው ትርኢት ወደ መልእክቱ የሚመራ በክንፎቹ ውዝዋዜ ጊዜ ደግሞ ያሳየው የቀለም ትርግርግርታ አርሞኒው እንዴት ይመስላችኋል? ከተገኑ ጋራ አዋሃዱ፣ ኮንትራስቱ፣ አስተራረፉ፣ ፐርስፔክቲቭ እንዴት ይመስላችኋል? ካለመኖር ወደ መኖር፣ ከጨለማ ወደ ብርሃን እንደሚመጣ አይነት፣ ከኋላው አጥር ወደ ፊቱ ሜዳ፣ ህይወት ነጻነት፣ ዘላለማዊነት፣ ወሰን የለሽነት። ወንድን ሲፈጥረው እጁን ታጥቦ ነው እግዜር ይጀምራል በላይ። ሴትን በፈጠረ ጊዜ እጁን ያቆሸሸው ነገር ባይኖር ይሆናል እሱስ እምልህ ያቋርጠዋል አደፍረስ ንግግሩን። ቀደሞ እኮ ስለ ባልና ሚስቴም ተፈላሰፍከው ብዙ ሳይቆይ እዚሁ ፉርሽ ሆነ። ተመልክታል ያ አውራ ዶሮ ምን እንዳደረገ? መጀመሪያ ዛጎላማዋን ዶሮ ነበር የወደደው። ወዲያው ግን ፍቅሩ አልቆለት ወደ ገብስማዋ ሄደ። ባጭሩ ብቻ እንደ ንብ ማለት ነው፣ ከአንዱ አበባ ወደ ሌላው። አልስማማም በላይ አልስማማም። ሰውና ዶሮ አንድ አይደሉም። ሰው ውጫዊ ብቻ አይደለም ውስጣዊም ጭምር ነው። ሰብአዊ ሰውነቱን ከልቡሰ ጥላው ማስማማት ይኖርበታል። ለመሆኑ ማን ነው ልቡሰ ጥላውን የማያፈቅር? ልቡሰ ጥላውን ያስመለከተውን ለመፈጸም የማይጥር ሰው በተፈጥሮ ራሱን ወዳደ ስለሆነ በአይነ ህሊናው እውነት መስሎ የሚታየውን ነገር ሁሉ ከተፈጥሮ ጓደኛው ጋር ሲገናኝ ሐሰት መሆኑን እንኳ ቢገነዘበውም ልቡሰ ጥላው ለዘራበት አስተያየቱ ያለው እምነት የማያቋርጥና የማይዛባ ነው። በዚህ ምክንያት ልቡሰ ጥላው ያመለከተው ሁሉ በአይኑ ከሚያየው ተመሳሳይ ነገር ሁሉ በልጦ ያገኘዋል። አቶ ክብረት መሳያ ሸራውንና ቡርሽ ቀለሞቹን አውጥቶ የመጀመሪያውን ንድፍ ይነታትባል። እንዴት ነው ጋሼ ክብረት ሳንዘገጃጅ ማንሳት ጀመርክ? ሳንዘገጃጅ ትቀልዳለህ በላይ። ከዚህ በላይ ዝግጅት የለም። ቀጥሉ ክርክራችሁን። ይታወቅ የዘመኑ ወጣት በእናንተ ውስጣዊ ግምት በስሜት ተንቦልቦሉ የእምነት አገቸሬነታችሁ
በፊታችሁ ይነበብ። እዚ ላይ አንድ ልናስተውለው የሚገባ መሰላል የሚሆን አስተያየት አለ። ማለት ምንም አይነት ጥረት መፍጨርጨርና ድካም ልቡሰ ጥላችን ያመለከተንን በሙሉ ልንደርስበት አለመቻላችን ነው። ልቡሰ ጥላችንን መሰል ማንኛውንም ድርጊት በምድር ላይ በከፊል እንጂ ተሟልቶ ልናገኘው አንችልም። ነገር ግን ተመሳሳይ መስሎ የምናገኘውን አተኩረን ብንመረምረው ምድራዊ ኑሮ እንደሚፈቅድልን መጠን በቂያችን ሳይሆን አይቀርም። ለማስረጃ ያህል በአሁኑ ጊዜ ውጤቱ አጥጋቢ መስሎ ያልተገኘውን የጋብቻን ሁኔታ እንመልከት። ብዙ ጊዜ እንደሚነፍሰው ተጽፎም እንዳነበብኩት ሚስት ከየት እናምጣ? በተለይም የተማረች ሴት ሚስት አትሆንም። እሰራለሁ ትሰራለህ፣ ተምሬያለሁ ተምረሃል፣ ሀብታለህ ሀብታለኝ እያለች ጋብቻን መልክ ታሳጣዋለች። ወንዱም እንዲሁ ከአስሯ ጋር ዳንኪራ ሲረግጥ ትዳርን አያስበውም በሚል አኳኋን የተውተፈተፈ፣ እውነትን በሙሉ ያልጨበጠ፣ ውሸትም በሙሉ ያልነገሰበት የአምባገነን ንግግር እሰማለሁ። እንደኔ አስተያየት ግን የተማረችም ሆነች ያልተማረች እንደ ደረጃቸው የሞቀ የደመቀ ትዳር ለመቀለስ ይችላሉ። ወንድም የምትሆነውን ካገኘ ቅድመ አንተ እንዳልከው ሳይሆን ማለቴ አበባ እንደምትቀስም ንብ አስሯን መቅመሱ ይቀርና በአንድ ሴት ይወሰናል። ደሞዙም በውጭ ጨርሶ ሚስቱና ልጆቹ በችጋር ሲያልቁ ዝም ብሎ ይመለከታል። እንደሚባለው እንደ ሌሎቹም አነጋገር ሳይሆን ለትዳሩ ለሚስቱና ለልጆቹ አሳብ ይሆናል። አንድ ጊዜም በተክሊልም ሆነ በማዘጋጃ ቤት ድንጋጌ መሰረት ካገባ ጸንቶ ሊኖር ይችላል ነው የምልህ። ያንተን የንብና ከአበባ አበባ አስተያየት አልቀበልም። እንዴት ነው ጋሼ ክብረት? ይሄ የምታነሳው ስዕል ጨርሶ የኛን አይመስልም ይለዋል በላይ ቀረብ ራቅ ቀጥ ሸንደል በማለት በመሳያ ሸራው ላይ የተንቦራጨቀውን የልዩ ልዩ የቀለም አንድነት ትግል በመመልከት እኔ ለምሳሌ የምፈልገው እውነታን አይደለም እንደ ካሜራ መገልበጥ አይደለም አላማዬ በየፎቶግራፍ አንሺው ሱቅ መስታወት ውስጥ እንደምታዩዋቸው ህይወት ሲንቀሳቀስ እንደማይታይባቸው በልዩ ልዩ አቋቋም የተነሱ የበድን ስዕሎች የሚመሳሰሉ በእውነት ላችኋለሁ እነዚያ ፎቶግራፎች የሙት የሬሳ ወይም በህይወቱ ያለ ሰው የተነሳቸው ፎቶግራፎች ለመሆናቸው የሚያረጋግጥ ምልክት አይታይባቸውም። እውነትህን ነው ጋሼ ክብረት፣ አንተ የምታነሳው ስዕል በላይን ወይም ማደፍርስን መሆን የለበትም። በአፋዊው ሰውነታቸው እንዲታይ ልዩ ጥበብ ያለው ተመልካች ያስፈለገውን ውስጣዊነታቸውን ወይም በሌላ አነጋገር እነሱነታቸውን ነው። እኔ ማን ነኝ ብሏል አንድ አዋቂ። አንተ ማንሳት ያለብህ ወጣትን ሳይሆን ወጣትነትን፣ በላይን ሳይሆን በላይን ስታይ የሚሰማህን መሆን አለበት። ውስጣዊው ነገራችን የህይወታችን የኑሯችን ቁልፍ ነው። ለምሳሌ የሰው ልጅ ውስጣዊ የሆነችውን ልብስተ ጥላዊ ሚስቱን ቢያገኝ በምድር ላይ ከሚያያቸው ቆነጃጅት አብልጦ እንደሚወዳት የታወቀ ነው። ካለማግኘቱ የተነሳ ግን የሚገጥሙትን ሴቶች ሁሉ በመጥላት ያገባትን ሚስቱን በመፍታት ስለ ቁንጅና ያለው አስተያየቱ ከጊዜ ወደ ጊዜ እየተለዋወጠ ጥቁር ሲያይ ጥቁር፣ ቀይ ሲያይ ቀይ፣ ነጭ ሲያይ ነጭ፣ ብጫ ሲያይ ብጫ መሆኑን ሁላችንም በየለቱ እናያለን። እያንዳንዱ ሰው የቆንጆ አመራረጡ የተለያየ ነው። የአንዱ ኩስኩስት ለአንዱ ድንቢጥ፣ የአንዱ ረቂቅ ለአንዱ ቆፍጣና፣ የአንዱ ኮምበር አፍ ለአንዱ አበባ ፍንድ ከንፈር፣ የአንዱ ዱፍንዱፍ ለአንዱ መከዳ፣ የአንዱ ድሁር ለአንዱ ምጥን፣ የአንዱ ቀጨሞ እግር ለሌላው ቀላቅሌ፣ የአንዱ ወረሃ ለሌላው ቁም ነገረኛ ናቸው። ማለቴ እንግዲህ የእያንዳንዱ ሰው ልቡሰ ጥላው የተለያየ ነው። በዚህም ምክንያት ሁሉም የየራሱ ምርጫ አለው እንጂ የአንዱ ቆንጆ ለሌላው ቆንጆ አትሆንም። እርሱን እርሳው እባክህ ይለዋል በላይ። እንዴት አድርጌ? እውነት አይረሳም እኮ በላይ። እርግጥ ነው አንተ የታሰበህ ገብቶኛል። አንዳንድ ሰዎች የሌላን ቆንጆ በመመልከት የራሳቸውን ልብስተ ጥላ ትመስላቸውና በጣም ይታለላሉ። ለፍተው ጥረው ግረው ሊያገኟት ይጣጣራሉ። ያገኟት እንደሆነ ግን ያ እንደዚያ ያስፈቸላቸው ውበት በወር ውስጥ ግፋቢል በዓመት ያስጠላቸውና ፍቅራቸው ይቋረጣል። አይናቸው አይቶ
ያሯሯጣቸው ጆሮአቸው ሰምቶ ያናወዛቸው ዘላቂነት ያለው ሳይሆን ከልብሰ ጥላቸው ጋር የማይስማማ ጊዜያዊ ስዕል አጥበርብሮና አንቀሳቅሶ መሆኑ ይገነዘባሉ። በእንደነዚህ አይነት ይሁን ይሁን የምትገባው ሚስት ከባሏ ልብሰ ጥላ ጋር ካለመስማማቷ የተነሳ የባሏ ጠባይ ሲለዋወጥባትና በመጨረሻም ሰልችቷት ጥላው ስትሄድ ይታያል። ለምሳሌ እኔ አሁን የምስለው እናንተ በየምታምኑበት ነገር ስትከራከሩ ሳያችሁ ስለናንተ የተሰማኝን ያን ልብ የሚይዝ ፍቅር ድንገት ያዝ አድርጎ እንደሚለቅ አይነት የሆነውን የማይደጋገመውን ደራሽ ስሜት ነው እንጂ እናንተ ሁል ጊዜ እያያችሁ የተለማመዳችሁትን የዘወትር እውነታችሁን አይደለም፣ ውስጣዊውን ስብዕናችሁን ነው ልደርስበት ምሻው። ሞትና ህይወት፣ ድንቁርናና ዕውቀት፣ እርግጥ ነው የእውነተኛ ሰዓሊ ተግባሩ ውስጣዊውን ንቅናቄ አፍልቆ ማሳየት ነው መሆን ያለበት። ለምሳሌ የባሏ ውስጣዊ ስሜት ልብሰ ጥላው ሲተኛና ሲደክም ጊዜያዊ የባሏ ፍቅር አይለያት ይሆናል። ያጫውታታል፣ ያስቃታል፣ ያስደስታታል። ነገር ግን ባልታሰበ ጊዜ የባሏ ልብሰ ጥላ ሲነሳና አቅም ሲያገኝ እንደ ጭጉጎት ሳይወድ ተሰግስጋበት የምትኮሰኩሰው ነው የሚመስለው። ባይሆኑም ለማየት እንኳ ቢጸየፉም አይገርምም። እንደዚህ ያለ ሁኔታ የደረሰባት ሴት ጥላው ካልሄደች በስተቀር የባሏ ልብሰ ጥላ በተለዋወጠ ቁጥር እየተሸማቀቀች ምንጊዜም ሙሉ እምነት ሳይኖራት አይኗ ርቆ እየተመለከተ ልቧን ግን እንጀራ እያሸነፈው ስትበደል ትኖራለች። ካልፈታችሁና መሰሏን ካላገኘች በስተቀር ከባል የሚገኘውን ደስታ ልታገኛ አትችልም። ባሏንም ቢሆን ጭራሹንም ሌሎችን ሴቶችና ራሱንም ጭምር እስከ መጥላት ሊያደርሰው ይችላል። በእርግጥ ሰዓሊ የሆነ ሰው የልቧን ፍመትና የአይኗን አይደረሴነት መሆን ይገባዋል መሳል ያለበት። ለእንጀራ የተገዛው ሰውነቷ ጭራሽ ዋጋ የለውም። አንድ ሕፃን ልጅ የእግሩን አውራ ጣት ጎርሶ አልጋው ላይ ተኝቷል። ፊቱ ፈገግ ፈገግ እያለ ሶስት ቡችሎች አፋቸውን አጠጋግተው መኪና መንገድ መሃል ተጥለዋል። አንዷን ባለመኪና ይለያታል። ወደፊት፣ ወደ ኋላ፣ ወደፊት፣ ወደ ኋላ፣ ውጪ ነፍስ ግቢ ነፍስ ትተናነቃለች። ጨርሶ አልጨፈለቃትም ባለመኪናው። እሺ እንግዲህ እኔ እንደዚህ ልዩ ልዩ ነገሮች ባየሁ ጊዜ ምን ነበር ስሜቴ? እነዚያን ስሜቶች ነው በሰዓሊነት ጥበቤ አፍኜ ይዤ መለየት የሚኖርብኝ። እነዚያ ግላዊ የሆኑ የህይወት ፈገግታና የህይወት ውጊቶች፣ እነዚያን አይደገሚዎች። አንድ ሰው ድንገት የተሰማውን ስሜት፣ ፍላጎት፣ ተስፋ ወይም እነዚህን የመሳሰሉ ሌሎችን ንቅናቄዎች በመንፈሱ የመያዝ ችሎታ አለው። ነገር ግን በገቢር ለማዋል በስነ ጽሑፍም ሆነ በሙዚቃ ወይም በስዕል ወይም በጠቅላላው በአኗኗር መንገድ ይዞ ለመገኘት አስቸጋሪ ነገሮች ናቸው። ልዩ ተሰጦ ያስፈልጋቸዋል። ከተሰጦ ውጪ ማለት ተሰጦ የሌለ እንደሆነ ግን የማያቋርጥ የመንፈስ ቆራጥነትና ከግቡ የሚያደርስ የየዕለት ትግል ይጠይቃል። ለምሳሌ አንድ ሰው ሚስት ለማግባት ሲፈልግ መጀመሪያ ልብስተ ጥላ ሚስቱ ምን አይነት እንደሆነች በአይነ ህሊናው መገንዘብ አለበት። መቼም ልብስተ ጥላ ሚስቱ በተፈጥሮ ያደገች የሰውነቱ ክፍል ስለሆነች በጣም ሳያፈቅራት አይቀርም። ስለዚህ አይነተኛ እርምጃው ሊሆን የሚገባው ልብስተ ጥላ ሚስቱ ከህሊናው ወጥታ የኑሮ ጓደኛው እንድትሆን ማድረግ ነው። ይህንን ሲያደርግ ልብስተ ጥላዊ ሚስቱ ያላትን አቀራረጽ፣ ያላትን ጠባይ፣ ሌሎችንም ስለ ድምጿ፣ ስለ አነጋገሯ ሊያገኝ የሚፈልገውን ማንኛውንም ነገር እሷን ሲያገኝም ሊያደርግላት የሚፈልገውንና የሚችለውን ሁሉ በነጭና ጥቁር ማስፈር አለበት። እውነት ነው። በብሩሹ የሚስለውን ስዕል ነካ ነካ እያደረገ እውነትን ነው። በተለይ በስዕል ሥራ ስለ ብርሃን አጣጣል፣ ስለ ጥላ፣ ስለ ፀሐይ፣ ስለ ዳመና፣ ስለ ጭፍና፣ ስለ ምሽት፣ ስለ ጨለማ
በጠቅላላው ነጭና ጥቁርን የፀሐይን ብርሃን እንዴት እንደምትጠቀምበት ማወቅ ትልቅ ጥበብ ነው። በዚህ በነጭና ጥቁር ስለሚያሰፍረው ነገር ደግሞ ዝግጅት ያስፈልጋል። ጧት ጧት ወደ ስራው ሲሄድ በወረቀት ላይ ያሰፈረውን የልብስ ተጥላዊ ሚስቱን ፎቶግራፍ እያነበበ ቢያጋጥመው ለመፈለግ ይሞክር። በላይ ወገቡን በእጁ ይዞ ግንባሩን ኮስተር አፉን ኩርትም አድርጎ የእውነተኛ ኮፍጣና ፊት እንዳለው አይነት ሆኖ እንዲነሳ ይጥራል። ጮውቱን የተከተለው አይመስልም። ካለፍ አገደም ክብረት በላይን አየት ያደርገዋል። እንግዲህ አንድ ቀን ውቃቢው የደነገጠላት አንዲት ልጅ ያገኝ እንበል። ምናልባት በጽሑፍ ካሰፈራቸው አስፈላጊዎች ውስጥ ከ20 እስከ 30 በመቶውን የሚኖራት። ከዚያ በኋላ ሳይተዋወቃት በፊት በሩቁ ሆኖ ይከታተላት። በእርግጥ ያያቸው ነገሮች መኖራቸውን ሲገነዘብ በቀጥታ መንገድ ተዋውቆ የስሜቱን ፈጽሞ የእንጀራ ገመዱን በጥሶ የሰው በታች ለማድረግ ሳይሆን ልብስተ ጥላ ሚስቱን ቢያገኝ ሊያደርግላት ያስበው የነበረውን የሚያስደስትበትን መንገድ በዚች ላይ ምን አይነት ስሜት እንደሚፈጥር ለማወቅ እየቆጠበ ይሞክረው። ይህንን በሚያደርግበት ጊዜ በጻፈው መግለጫ መሰረት ከልጅቱ ከሚፈልጋቸው ነገሮች ውስጥ ሊያውቅ የሚፈልጋቸውን በቅርብ እንጂ በሩቁ ሊታወቁ የማይችሉትን ያጥና። እሷስ አልጠና ያለች እንደው ስታይህ የምትሸሽህ የምትቆጣ የሆነች እንደው ጨርሶ ያልወደደችህስ እንደው ወይም ደግሞ የተዋወክበትን ምክንያት እስክታውቅ ድረስ ብታነጋግርህ እንኳ ልታነጋግራት በተጠጋህ ቁጥር ልብህ በኃይል እየመታ ግንባርህን እያላበህ ንፍጥህ ያልወትሮ እየመጣ ልትናገረው ያሰብከው ነገር እየጠፋብህ እየዘባረክ ጭራሽ ያይደለህው ሰውነትህ እየታየ ያስቸገረህ እንደው ምን ትሆናለ? ወንድሜ ምን መፍቻ ምን ማገጃ ምን ዘዴ ታገኝለታለ? ለእንዲህ ያለው ሊቆጣጠሩት የማይችል ነገር ይለዋል በላይ። ድንገት አደፍረሰን ሞትና ህይወት ድንቁርናና ዕውቀት እዚህ ላይ ወንድነትህን መርሳት የለብህም። ቶስካማነትህን ማሳየት የለብህም። ብታጉማማ ብትበሳጭ ዋጋ የለውም። እና ብቻ እንዳጋጣሚ ሆኖ የምትፈልገው ነገር ከ50 ሲያልፍና በተፋጠነ ሁኔታ እያደር ሲያድግ ያንን ጽፎት የነበረውን ማንበቡን ያቋርጥና እሷ ዘንድ ቶሎ ቶሎ እየሄደ ሊያነጋግራትና ሊያጫውታት ይሞክር። እምቢ አልጫወትም ያለችስ እንደው ነው እኮ የሚልህ። አልተዋወቅም አላናግርህም ያለችውስ እንደው ነው የሚልህ በላይ። ሰዓሊው ድንገት ቀና ብሎ ይናገራል። እዚህ ደረጃ ሲደርስ ጨርሶ ያልሰማ መስሎ አርቆ እየተመለከተ በወረቀት ላይ የሰፈረው የልብስተ ጥላው መግለጫ ተደጋግሞ ከመነበቡ የተነሳ ምንም እንኳ ልብስተ ጥላው ከሆነችው ሚስቱ ውስጥ በዛ ያሉ ሊገለጥ የማይችልም ነገር ቢኖር ወረቀቱ ላይ ባለው ብቻ ተወስናለችና እንዲሁም ወረቀቱ ላይ የሰፈረው በተገኘችው ልጅ ቀስ በቀስ እየተለወጠ ሄዷልና ቢጋቡ በባልና ሚስትነት ጸንተው መኖራቸው አያጠራጥርም። ውጫዊው በውስጣዊው ውስጣዊው በውጫዊው ተለዋወጡ ማለት ከአዳም ከግራ ጎኑ ተፈነቀለች ማለት ባልና ሚስት አንድ አካል አንድ አምሳል ናቸው ማለት ባጭሩ ትርጉማቸው ይኸው ነው። እኔ ቸገረኝ ሌላ እሱ የሚያወራው ሌላ። እባክህ ጋሼ ክብረት ጨርሰህ እንደሆን እንሂድ። ምንም ያህል አልቀረኝ። የብርሃኑን አበታተን ላስተካክለው ብዬ ነው። እንግዲህ እውነተኛ ሚስት ልትሆን የምትችለውን ደጋግሞ ከማነጋገሩ የተነሳ ስለሷ ብዙ ነገሮች ሲያውቅ የሚፈልጋቸውም ነገሮች ከመቶ ከ50 በላይ ሲሆኑና እድገታቸውም የሚያኮራ ሲሆን እሱ መጀመሪያ ላይ በሰራበት ፎርም መሰረት እሷም በተራዋ የምትፈልገውን ሰው መግለጫ እንድትሰጠው ያድርግ። እሱን የሚመስል ሳይሆን የቀረስ እንደው በተራዛሚ መንገድ እንኳ ቢሆን ሳይቀራረብ የቀረስ እንደው ከዚያ ሁሉ ጥረት በኋላ። እዚህ ላይ የሚገርመው ብዙ ጊዜ ስላነጋገረችውና ውቃቢዋም በከፊል ሳይፈቅደው ስለማይቀር
የምትጽፈው መግለጫ እሱን የሚመለከት መሆኑ ነው። ይቺ በጭራሽ መሰረት የሌላት ያንተ የብቻ መላምትህ ናት፣ በበኩሌ አልቀበልህም ይለዋል ሰዓሊው። ባይሆንም እንኳ እኮ እሷ ከሱ በላይ ከምትፈልገው 20 ከመቶ ከተገኘበት ለጋብቻ መጠየቁ አይከፋም። ምናልባት ለልብስተ ጥላ ሚስቱ ሊያደርገው ይመኘው ከነበረው ውስጥ አንድ አስረኛውን እንኳ አላደረገላት ይሆናል። ስለዚህ ወደፊት የሚበልጠውን የሚያስደስተውን ነገር ባደረገላትማ ጊዜ ልጅቱ ለሱ የሚኖራት አስተያየት እያደገ እንደሚሄድ አያጠራጥርም። አጉል ነው የምታጠቃልለው አደፍርስ ያስታውሰዋል ሰዓሊው እንደገና። እነዚህ ባልና ሚስቶች አይፋቱም። ለመጀመሪያ ጊዜ ሚስቱ ለባሏ የልብስተ ጥላው መስታወት ናት፣ እንዲሁም ባሏ ለሚስቱ ለልቡሰ ጥላዋ መስታወት ነው። ከጥቂት ጊዜ በኋላ ግን ያገባት ሚስቱ በአእምሮ ውስጥ ልብስተ ጥላውን የነበረች በተጨማሪም እውነተኛና በአይኑ የሚያያት በእጁ የሚዳስሳት ስትሆን እሱም በሚስቱ አእምሮ ውስጥ ልቡሰ ጥላዋን ሆኖ የኖረ በተጨማሪም እውነተኛና በአይኗ የምታየው በእጇ የምትዳስሰው የምትመካበት ባሏ ይሆናል። እኔ እኮ የምለው እንዲህ ያለው የተውዘገዘገ የኑሮ አተረጓጎም ከወዴት ተፈጠረብህ? ይጠይቀዋል ሰዓሊው። ከየት የተፈጠረብኝ ይመስልሃል? ከዩኒቨርሲቲ ነዋ። ሞትና ሕይወት፣ ድንቁርናና ዕውቀት፣ ለምን ይመስልሃል ዩኒቨርሲቲ የገባሁት? የተጻፈን ለማስተጋባት አይምሰልህ። የፕሮብሌሞችን መነሻ ከስራቸው እያጠናሁ መልስ ለማግኘት ነው። እውነት ካለችበት ፈልፍዬ ለማውጣት ብቻ። እንግዲህ እኔ ባገኘሁት እውነት መሰረት ወንድም ሆነ ሴት ልቡሰ ጥላቸውን መሰል ካላገኙ፣ ወንድ ነጠላ ትከሻ፣ ቀትረ ቀላል፣ አጉራ ዘላይ ይሆናል። ሴትም ቀዥቃዣ፣ ቀበጥ፣ ተለዋዋጭና የእንግዳ ቁርበት ትሆናለች። ማለት የወንዱ ልብስተ ጥላ በሰብአዊ ሴት፣ የሴቷ ልቡሰ ጥላ በሰብአዊ ወንድ ካልተለወጠ ሴትና ወንድ አንድ አካል አንድ አምሳል ይሆናሉ ብዬ አላምንም ነው የምልህ። ሌላውን ቶ የድሮ አባቶቻችን እንኳ ቢሆኑ እንደኛ እንደ ዛሬዎቹ ወጣቶች አይተን ትኑት እንጂ የጋብቻቸው ስርዓት ይህንኑ እኔ የተናገርኩትን መንገድ የተከተለ ነበር። ሽማግሌዎችም ሆኑ ልጆቻቸው ከበረታቸው ውጪ የማያውቁ ከነሱ የተሻሉ አራያነታቸውን የሚከተሉት ሰዎች ያላጋጠሟቸው ሐሳባቸው ከአያት ከቅድመ አያት በወረሱት ልቡሰ ጥላቸውና በልዩ ልዩ ተረቶችና ምሳሌዎች ብቻ የተወሰነ ነበር። ከዚህ የተነሳ በሚወልዷቸው ልጆች የሚቀረጸው ልቡሰ ጥላ ያንኑ የአባቶቻቸውን መሰል ስለነበረ በአባቶች ልብስተ ጥላ መሰረት ትመረጥ የነበረችው ሚስት የልጅየውም ልብስተ ጥላ መሰል ስለነበረች ልጆቹ ቤተሰቦቻቸው የመረጡላቸውን ያገቡ ነበር። ሲያስተሳስሯቸውም ይኖሩ የነበረው ከአባቶች የወረሱት የሚወዱትን የሚያፈቅሩት ልቡሰ ጥላ በአባቶቻቸው እንደገና የተመረጠ ስለነበርና ልጆቹም በሙሉ እምነት በአእምሯቸው ውስጥ ምስቅልቅል ሁኔታ የነበረውን ልቡሰ ጥላቸውን በተጨበጠ መንገድ ያገኙት ስለሚመስላቸውና አእምሯቸው የፈለገውን በአእምሯቸው ያደገውን ከአእምሯቸው ወጥቶ የኑሮ ጓደኛቸው ሆኖ ስለሚያገኙት ነበር። ብዙ ሳይመራመሩ በቀላሉ ሔዋን ከአዳም ከግራ ጎኑ እንደወጣችና እስከ ለተሞቱ እንዳልተለየችው በመገንዘብ ባልና ሚስት አንድ አካል አንድ አምሳል ናቸው፣ ምንጊዜም መለያየት የለባቸውም በማለት አምነውበት ኖረዋል። በአእምሮ የተጸነሰች ልብስተ ጥላ ናትና ከሰውነት ጋር አብራ ያደገች ስለሆነች ስጋ ለበስ ሆና በጎን የምትገኝበት ጊዜ የሰውነት ክፍል የማትሆንበት ምክንያት የለም። ይሄ ስዕል አይገባኝም ጋሼ ክብረት። እዚህ ላይ የሳልከው እኛን ባየህ ጊዜ የተሰማህን ስሜት አይደለም። እዚህ ላይ በቀጭኑ የተሰነጠበ የፊት ግማሽ፣ እዚህ ላይ ደግሞ በቀጭኑ የተሰነጠበ የፊት ግማሽ፣ አፍ፣ ጆሮ ለየብቻቸው፣ እዚህ ጋር ደግሞ አይን፣ ደግሞ እዚህ ጋር አለቦታው እግር፣ በተረፈ ሜዳ ሙሉ በየአይነቱ ቀለም። ይሄ እንኳን የቀለም ቦግታ እንስራ የተሸከመች ሴት ይመስላል። ፍሬዋ እንደው አልመጣችም። ማን አየህና ተሰምቶ ነው የሳልከው?
ይለዋል በላይ። አይኑን ባለማመን አንዴ ሁለቴ አሸት አሸት ብልጭ ድርግም አድርጎ ከተመለከተ በኋላ እኮ የናንተ ስዕል እናንተን አይቼ በተሰማኝ ስሜት ላይ አይደለም የተመሰረተው። እዚህ ላይ ለማሳየት የሞከርኩት አደፍርስን ወይም በላይን አይደለም። እናንተ በምትኖሩበት ባሁኑ ጊዜ ያለውን ቄደረኛ ጉበዝነትን ነው። የዘመናችሁን ቃንቄነት፣ የዘመናችሁን ወጣትነት። እንደምታየው ይሄን ሳደርግ የተለየ የወጣትነት መልክ ወይም የተለየ በስም የታወቀ ወጣት ፊት ወይም ካላስፈለገኝ በስተቀር ሙሉ ሰው የሚታይበት ሰውነት መሳል የለብኝም። የዘመኑን ቄደረኛ ወጣትነትን የሚገልጹ ማለት ሊገልጹ ይችላሉ የምላቸው ጥቂት ምልክቶችን ከጠቆምኩ በቂ ነው ማለት ነው። የቀለሙ መወራጨት ደግሞ ዓላማው የዘመኑን ድምጸትና ቀልብ ፍላጎት አዝማሚያና ጠቅላላ አየር ለማሳየት ያህል ነው። እንደዚህ መሆኑን ባውቅ ኖሮ ጋሼ ክብረት ጭራሽ ጊዜን አላጠፋም ነበር። እኔ የፈለግኩት አፍንጫዬም እንዳለ አይኔም እንዳለ ጆሮዬም እንዳለ እጄም እንዳለ ሆዴም እግሬም እንዳለ እንደተፈጠርኩ እንድትስለኝ ነበር እንጂ ለዚህ ኖሯል? ድሮ ፈረንሳይ ሀገር ከመሄዴ በፊት የሳልኩት ነው ብለህ ያሳየኸኝ እንዴት ይሻል ነበር? መልክ ለሌላቸው እንኳ መልክ ነበር የምትሰጣቸው። የመላእክት ዘር እንጂ የሰው ዘር አይመስሉም ነበር። እንዲያም ሆኖ ታዲያ ለመለየት አላዳገቱም። አይሄ ትምህርት ሲበዛ ጥሩ አይደለም ወንድሜ። አፍንጫ እንዳለ አይን እንዳለ ወይም ደግሞ ሌላው ዘዴ ሰው የመልአክ ዘር መስሎ የሚሳልበት ዘመን አልፏል። ዛሬ ህዝቡ ተራቋል፣ ጸጉር ሰንጥቋል። ልቡን የሚያረካው አእምሮን የሚመግበው የሚያሳስበው ነገር ይፈልጋል። አንተ ጠቅልለህ ከምታጎርሰው ይልቅ በገዛ እጁ መርጦ አስተካክሎ አመቻችቶ ቢመገብ ይመርጣል። የሚደክምበት ነገር የበለጠ ይጣፍጠዋል። ህዝቡ ተራቋል ትለኛለህ ደግሞ? እኔ ከህዝቡ ውስጥ መሆኔን እየረሳህ ርቀት። እንደዚህ ከሆነ እኔ አልተራቀቅኩም፣ መራቀቅም አልፈልግም። ይህን አይነቱ ርቀት ግልበት ነው ለእኔ የሚመስለኝ። ለመሆኑ ግን ከፍሬዋ ጋር እንዲያ ስለ ሲያንሱ ጂኦግራፊው፣ ስነ ጥበቡ፣ ኪነ ጥበቡ፣ ስለ ስንቱ ነገር ስትከራከሩ ምንም ያህል አልለወጠችህም? ይለዋል ክብረት በላይን። በዚህ ጊዜ በላይ ዞር ቢል አደፍርስን ያጣዋል። ምን አይነት ጥላቢስ ፍጥረት! ምን ጊዜ ከፊቴ ተሰወረ? መለስ ብሎ ፈጥኖ ሊያስደርሰው በሚያስችል ሩጫና እርምጃ ይፈተለካል። ሰበብህ አመለጠህ፣ ፍሬዋን ማያ ዘዴ ይላል ክብረት። ለራሱ እንደሚናገር አይነት የሚስለውን ስዕል ፊቱን ሰየፍ ሰየፍ እያደረገ በቀኝና በግራ እየተመለከተ አደፍርስ ከዳኛቸው ወርቁ። የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምጽ ኢዮብ ዮናስ። መጽሐፍትን በድምጽ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ